የተከበረው አቶ መስገን የጠየቁትን ጥያቄ አንዱንም አልመለሱ ስለ ባጀት ዴፊሲት ተናግሬ ነበር ስለ ባላንስ ኦፍ ፔመንት ተናግሬ ነበር ስለ ካረንት አካውንት ዴፊሲት ተናግሬ ነበር ስለ ናሽናል ዴት ተናግሬ ነበር አንዱንም አልመለሱ ወደምቀጥለው ተናጋሪ አልፋለሁ የተከበረው አቶ ቡልቻ ፍለደቃሉት አመሰግናለሁ ክቡር አፈ ጉባኤ እኔ በአክብሮት ጠቅላይ ሚኒስትሩን የሚጠይቃቸው ነገር አለ ባለፈው አመት በሰፊው በዓለም አቀፍ ደረጃም በኢትዮጵያም እኔ አልቀጥልም እተዋለሁ ብለው ተናግረው ነበር የንግግር ብዙ ኢምፕሊኬሽን አለው ያንዳንዳችን ሁሉም ሰው ፕላን ያደርጋል የሳቸው ፕላን እኔ እንደዚህ አስቤያለሁ ብሎ ነግራቸው ብዙ ሰው አስተሳሰብና ፕላኒንግ ይለውጣል እኔ አሁንም ምለው ምንድነው እሳቸው ለፓርላማም ለኢትዮጵያም ፕሬስ ወይንም እንዱ በገዛ ራሳቸው ፕሬስ ለምን አሳባቸው እንደለዋወጡ አልነገሩም የኛ ጠቅላይ ሚኒስትር ናቸው እሳቸውን የሚመለከት ጉዳውላችንንም ይመለከታናል ለምን እንደው ይሄን አልገለጹት ከቻሉ ዛሬ ይገለጹልን እሺ የሪፖርቱ አካል ባይሆንም እስካሁን በተነሱት ላይ ክብር ጠቅላይ ሚኒስትር ማጠቃለያ አስተያየት እንድሰጡ ሌላው መጨረሻ ላይ ጠቅላይ ሚኒስትሩ አቋማቸው ሲቀለስ ይቀይሩ አልነገሩንም ብሏል አቶ የተከበሩ አቶ ቡልቻ ምናልባት አልሰሙ ይሆናል በሚዲያ ተገልጾ ነበር በተደጋጋሚ በሚዲያ እንደተገለጸው የኔ ከኢህአዴግ ሊቀመንበርነትና ከጠቅላይ ሚኒስትርነት መልቀቅ ጉዳይ የአንድ ግለሰብ ጉዳይ ሳይሆን ያመራሩ ባጠቃላይ መተካካት ተግባር አንድ አካል መሆን አለበት ተብሎ ያመራር መተካካቱ በሚቀጥሉት 5 አመታት ውስጥ የሚጠናቀቅበት እቅድ ኢህአዴግ ራሱ አወጣ በዚህ እቅድ መሰረት በመጀመሪያዎቹ የ5 አመታት በመጀመሪያዎቹ ከመጀመሪያው ረድፍ ወደ ሁለተኛ እና ሶስተኛ ረድፍ የሚሸጋሸጉ ያመራር አባላት ይኖርናል መሐል ላይ የሚሸጋሸጉ እንደዚሁ አመራር አባላት ይኖርናል በአምስት አመቱ መጨረሻ ላይ የሚሸጋሸጉ አባላት ይኖርናል ይሄ እንግዲህ ድርጅት አቋምና መግለጫ የተሰጠበት ነው በመጨረሻው በሚሸጋሸጉት ግለሰቦች ውስጥ እንድካተት ተደርጓል ስለዚህ ከሞላ ጎደል አንድ አምስት አመት መጠበቅ ሊኖርብን ነው ማለት ነው ክቡር አቶ መለስ ዜናዊ የኢፌዴሪ ጠቅላይ ሚኒስትር በምክር ቤታችን ተገኝቶ ሪፖርት ስላቀረቡ በራሴና በምክር ቤቱ ስም አመሰግናለሁ 24ኛው መደበኛ ስብሰባችን በዚህ ላይ ነው።